ጤናስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለሁን ይደረሱነን የተለያዩ መረጃዎችን ከዚህ እንደሚከተለው ይዘን ቀርበናል። በየተነጥቦቹን በቅድሚያም ዛሬ በአማራ ክልል በርካታ ከተሞች የተቃውሞ ሰልፎች ተደርገዋል። በእነዚህ ሰልፎችም ጠቅላይ ሚኒስትሩን የብልጽግና ፓርቲና ሌሎች አመራሮችን የሚወርፉ መልእክቶችም ተላልፈዋል። ይህንን ጉዳይ በስፋት እንመለስበታለን። የኤርትራ ወታደሮች የኢትዮጵያን ሰራዊት ዩኒፎርም በመልበስ በትግራይ ክልል እንዲቆዩ እየተደረገ ነው አሉ የክልሉ ተቋሚ ፓርቲዎች። ፓርቲዎቹ በክልሉ ከጦርነቱ ጋር በተያያዘ በመቶ ሺዎች መገደላቸውን የሚገልጽ ደብዳቤም ለመንግስታቱ ድርጅት ጽፏል። ዝርዝሩን ይዘናል። የነ አቦይ ስብሃት ጉዳይን በተመለከተ ፍርድ ቤቱ ያሳለፈው ውሳኔ ተሻረም። በሌላ ዜና የኬንያው ፕሬዝዳንት ኡሁሩ ኬንያታ ኢትዮጵያን ጨምሮ ግጭት ባለባቸው የአፍሪካ ሀገራት የሰላም አስከባሪ ኃይል እንዲገባና እንዲጠናከር ጠይቀዋል። ሁለቱም ዘገባዎችን እንመለከታለን። የቤንሻንጉል ጉሙዝ ክልልና የአማራ ክልል የምርጫ እጩዎችን በማሰር ቀዳሚ ናቸው አለ የኢትዮጵያ ብሔራዊ ምርጫ ቦርድ። ቦርዱ የእጩዎችን መታሰር የምርጫ እንቅስቃሴውን አቀዝቅዞታል ብሏል። ተሰሙታላችሁ። ኢትዮጵያ በፕረስ ነጻነት ካለም ወደ 101ኛ አሽቆለቆለች። ኤርትራ የዓለም የመጨረሻዋ ሀገር ሆናለች። በሌላ ዜና ሰሞኑን በአጣዬና አካባቢው በተፈጠረው ቀውስ ጋር በተያያዘ የመንግስት ባለስልጣናት የሚሰጡት መግለጫም እርስ በራሱ መጣረሱን ቀጥሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ተሰማላችሁ። ሰናይ ጊዜም። የኤርትራ ወታደሮች የኢትዮጵያን ሰራዊት ዩኒፎርም በመልበስ በትግራይ ክልል እንዲቆዩ እየተደረገ ነው አሉ የክልሉ ተቋሚ ፓርቲዎች። ባይቶና ሳልሳይ ውጊያንና ውናት ለተባበሩት መንግስታት ድርጅት ግልጽ ደብዳቤ ጽፏል። በዚህም ጠቅላይ ሚኒስትር አብይ አህመድ የኤርትራ ጦር ከትግራይ ክልል ይወጣል በማለት ከተናገሩ 26 ቀናት ቢቆጠሩም ወታደሩ ግን በክልሉ ለንጹሃን እልቂት ምክንያት የሆኑ ጥቃቶችን መፈጸሙን ቀጥሏል ይላል ደብዳቤው። በአሁኑ ወቅት በትግራይ ክልል እርዳታን የሚጠባበቀው ህዝብ 6.5 ሚሊዮን ደርሷል ያሉት ፓርቲዎችም በየለቱ ሰብአዊ ቀውሱ እየጨመረ መምጣቱንም አንስተዋል። ዓለም አቀፉ ማህበረሰብ በተደጋጋሚ ወራሪው የኤርትራ ሰራዊትም ይሁን የአማራ ክልል ልዩ ኃይል ከትግራይ ክልል እንዲወጣ በተደጋጋሚ ቢጠይቅም ተፈጻሚ መሆን አልቻለም። ይህ ደግሞ የበለጠ ተጽዕኖና እርምጃ መውሰድ እንደሚያስፈልግ የሚያመላክት ነው ብለዋል ፓርቲዎቹ። በጦርነቱ ሳቢያ የሞቱት በመቶ ሺዎች የሚቆጠሩ ስለመሆኑም የፓርቲዎቹ ደብዳቤ ላይ ሰፍሯል። አሁን በትግራይ ክልል የሚገኙ ኃይሎች ጾታዊ ጥቃቶችን፣ ጅምላ ግድያዎችንና ማፈናቀሎችን ቀጥሏል የሚለው መግለጫው ከሰሞኑ በአድዋና አካባቢው በኤርትራ ወታደሮች የተረሸኑ ንጹሃንም ለዚህ ማሳያ ናቸው ሲሉ ገልጧል። በአብዛኛው የትግራይ አካባቢዎች በዚህ ጊዜ የግንኙነቶች መስመሮች የተዘጉና ትራንስፖርት አገልግሎቶችም የተቋረጡ በመሆኑ እየተፈጸሙ ያሉ ወንጀሎችን ማወቅ እንዳልተቻለም አክለዋል። የኤርትራ ሰራዊት በትግራይ ክልል መቆየት ሰብአዊ ቀውሱን ከማባባስ በተጨማሪ የሰላም ድርድር ሀሳቦችን ሁሉ እንቅፋት ነው። የትግራይ መልሶ ግንባታም እነዚህ ኃይሎች በክልሉ ውስጥ ባሉበት ሁኔታ የማይታሰብ ነው ብለዋል። ጠቅላይ ሚኒስትሩ ከሶስት ሳምንታት በፊት የኤርትራ ጦር ይወጣል ካሉ በኋላ ወደ ትግራይ ክልል ተጨማሪ 10,000 የሚቆጠር ወታደር ስለመግባቱም አንስተዋል። በርካቶችም የኢትዮጵያን ወታደራዊ ዩኒፎርም ለብሰው መመልከት የተለመደ ነው ብለዋል። እናም የኤርትራ ወታደሮች መውጣት በዓለም አቀፉ ቡድን እንዲረጋገጥ የዓለም አቀፉን ማህበረሰብ ጥሪ በንቀት በተመለከቱ ኃይሎች ላይ ጠንካራ እርምጃ እንዲወሰድ የሰብአዊ ወንጀሎች ላይ አፋጣኝ ምርመራ እንዲጀመር ሲሉም ጠይቀዋል። በተለይም የጸጥታው ምክር ቤት በትግራይ ያንዣበበውን የከፋ ሰቆቃ ይታደግ ዘንድም ይጠይቃል ደብዳቤውም። የነ አቦይ ስብሃት ጉዳይን በተመለከተ ፍርድ ቤቱ ያሳለፈው ውሳኔ ተሻረም። በመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በነ አቶ ስብሃት ነጋ ላይ አሳልፎት የነበረው ውሳኔ በይግባብ ሰሚ ችሎት ውድቅ ተደርጓል። የመጀመሪያ ደረጃ ፍርድ ቤቱ በነ አቶ ስብሃት ነጋና ሌሎች የትግራይ ልሂቃን ላይ የሚመሰክሩት ምስክሮች ከመጋረጃ ጀርባ ሆነው እንዲመሰክሩ ወስኖ ነበር። ይሁን እንጂ የእስረኞቹ ጠበቆች ባቀረቡት ይግባኝ ጉዳዩ ሲታይ ቆይቶ ዛሬ ውድቅ ተደርጓል። የይግባኝ ሰሚ ችሎቱ በስር ፍርድ ቤት ውሳኔ የተሰጠው ግራ ቀኝ ክርክሮች ሳይካሄዱም የከሳሽ አቃቤ ህግን ሀሳብ ብቻ ተሰምተው በመሆኑና እንደገና ክርክር ይደረግበት ሲል የቀድሞ ውሳኔውን ውድቅ አድርጎታል። በመሆኑም በእነ አቶ ስብሃት ነጋና ሌሎች የትግራይ ልሂቃን ላይ የሚመሰክሩ ሰዎች ከመጋረጃ ጀርባ ሆነው ይመስክሩ የሚለው አቃቤ ህግ ጥያቄ እንደ አዲስ ክርክር እንደሚደረግበት በነጻ አገልግሎት እየሰጡ ያሉ ጠበቆች ለኢትዮ ፎረም ተናግረዋል።
በአማራ ክልል ከተናንት የቀጠሉ የተቃውሞ ሰልፎች ዛሬም በተለያዩ የክልሉ አካባቢዎች ሲደረጉ ውለዋል። ጠቅላይ ሚኒስትር አብይ አህመድ ብልጽግና ፓርቲ የአማራ ብልጽግናና ሌሎችም በአሁን ወቅት ክልሉንና ሀገሪቱን እያስተዳደሩ የሚገኙ ከፍተኛ ባለስልጣናት በሰልፈኞቹ ክፉኛ ተወርፈዋል። የተቃውሞ ሰልፍ ከተካሄደባቸው ከተሞች መካከልም የአማራ ክልል መዲና ባህር ዳር፣ ደብረ ማርቆስ፣ ወልዲያ፣ ደሴ፣ ሐይቅ፣ ሰቆጣ ይገኙበታል። ትናንት የተቃውሞ ሰልፍ ያካሄዱት ደሴና ደብረ ማርቆስ ከተሞችም ዛሬ ለሁለተኛ ተከታታይ ቀን ነዋሪዎች ወደ አደባባይ በመውጣት ቁጣቸውና ተቃውሟቸውን አሰምተዋል። በተቃውሞ ሰልፎቹ ላይ በዋናነት በንጹሃን ላይ የሚደርሱ ግድያዎችና ጥቃቶችን የሚያወግዙ ድምጾች ተሰምተዋል። ሰልፈኞቹ በቅርቡ በሰሜን ሸዋ የንጹሃን ዜጎችን ህይወት መታደግ ባለመቻሉ የክልሉ አስተዳደርን የሚመራው ብልጽግና ፓርቲና መንግስትን ማውግዘዋል። ከሰልፉ ጥቂት ገጽታ ውስጥ የሚከተለውን እንመልከት። የኬንያው ፕሬዝዳንት ኡሁሩ ኬንያታ የኢትዮጵያን ጨምሮ ግጭት ባለባቸው የአፍሪካ ሀገራት የሰላም አስከባሪ ኃይል እንዲገባና እንዲጠናከር ጠየቁ። ፕሬዝዳንቱ ይህን ጥያቄ ያቀረቡት ለጸጥታው ምክር ቤት ነው። በአፍሪካ የተለያዩ ሀገራት ግጭቶች እንደገና ገርሽቷል ያሉት ኡሁሩ ኬንያታ ሁሉን አቀፍ የግጭት መፍቻ መንገዶች ያስፈልጋሉ ብለዋል። በዚህም መሰረት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለሰላም አስከባሪ ኃይሎች ተጨማሪ ድጋፍና ማስፋፊያ እንዲያደርግ፣ ግጭትና ጦርነት ባለባቸው የሀገራት ድንበር በተጣሰባቸው አካባቢዎችም ማሰማራቶች እንዲደረጉ ጠይቋል። አፍሪካውያን ሰላምና ደህንነት ተጠምቷል የሚሉት ፕሬዝዳንቱ ዓለም አቀፉ ማህበረሰብ የግጭት መፍቻና መደራደሪያ መርሆችን እንዲተገብርም ተማጽነዋል። ለድርድርና ውይይት ክፍት ያልሆኑ ተቋማትና መንግስታትም እንደዚሁም ታጣቂ ኃይሎች ላይም አስፈላጊው እርምትና እርምጃ መወሰድ አለበት ባይናቸው ፕሬዝዳንቱ ሆሩ። ኬንያ በጸጥታው ምክር ቤት ቋሚ መቀመጫ ያላት ሀገር ስትሆን በኢትዮጵያ ጉዳይ ላይ ከሳምንታት በፊት በተደረገው የጸጥታው ምክር ቤት ውይይት ላይም ሩሲያና ቻይና በድምጽ ተአቅቦ ያለፉትን የውሳኔ ሐሳብ ከና አሜሪካ ወገን በመሆን መደግፏም የሚታወስ ነው። ኢትዮጵያ በፕረስ ነጻነት ካለም ወደ 101ኛ አሽቆለቆለች። ኤርትራ የዓለም የመጨረሻው ሀገር ሆናለች። በየአመቱ የሀገራትን የፕረስ ነጻነት ደረጃ እየመዘነ የሚያሰፍረው ዓለም አቀፉ ድንበር የለሽ ጋዜጠኞች ቡድን ኢትዮጵያ ካመነው ደረጃ ዝቅ ብላለች ብሏል። ድርጅቱ 180 የዓለማችን ሀገራትን አካቶ በሰራው ጥናት መሰረት ጋዜጠኝነት 70% ክል ገጥሞታል ብሏል። 174ኛ ደረጃ ላይ የምትገኘው ኢራን የፕረስ ነጻነትን የበለጠ በመጨቆንም ስሟ ተጠቅሷል። የፕሬዝዳንት አብዱል ፈታህ አልሲሲ ሀገር ግብጽም በኮሮና ቫይረስ ዘመን የፕረስ ነጻነትን በመግፈፍ 166ኛ ደረጃ ላይ ተቀምጣለች። ኢትዮጵያ በዘንድሮ የፕረስ ነጻነት ሰንጠረዥ ላይ 101ኛ ላይ ተገኝታለች። ድንበር የለሽ የጋዜጠኞች ቡድን ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ ታይቶ የነበረው የፕረስ ነጻነት አደጋ ተጋርጦበታል ይላል ቡድኑ።
ጋዜጠኞችና ጦማሪዎች ከስር መፈታትን እንደመልካም እርምጃ ቢቆጥሩም በተለያዩ የሀገሪቱ ክፍሎች የሚከሰቱ ግጭቶች ሚዲያውን ጽንፍ እንዲይዝ እያደረጉት ነው ይላል። ኢትዮጵያ በ2020 ከ19 በላይ ጋዜጠኞችን ያለ ተጨባጭ ምክንያት ለእስር ዳርጋለች የሚለው ድርጅቱም አንዳንድ ጋዜጠኞች የት እንዳሉ ሳይታወቅና ጠበቃ ሳይቀርብላቸው ቆይተዋል ሲልም ይወቅሳል። ግጭት ያለባቸው አካባቢዎች ሂዶ ለመዘገብ አስቸጋሪ የሆነ መጥቷል የሚለው ቡድኑም የኢንተርኔት አገልግሎት መቋረጥም እንዳንድ ክላንስቷል። ኖርዌይ ለፕሬስ የላቀ ነጻነት በመስጠት ለአምስተኛ ተከታታይ ዓመት የአንደኛ ደረጃን ተቆጣጥራለች። ፊንላንድ ሁለተኛ፣ ስዊድን ደግሞ ሶስተኛ ደረጃ ላይ ናቸው። በዶናልድ ትራምፕ ዘመን በርካታ ጋዜጠኞች ላይ ጥቃት የተሰነዘረባት የተባለችው አሜሪካ አንድ ደረጃን ቀንሳ 44ኛ ላይ ስትገኝ፣ ድርጅቱ ፕሬስ ጨቋይና ሲል የፈረጃት ቻይና 177ኛ ላይ ትገኛለች። የመጨረሻዎቹ ሶስት ደረጃን የያዙት ደግሞ ቱርክሚስታን፣ ሰሜን ኮሪያና ኤርትራ ናቸው። ኤርትራ በጥናቱ ከተካተቱት 180 ሀገራት 180ኛ ላይ ቁጭ ብላለች። በዚህ ዓመት ጥሩ መሻሻል አሳይተው በደረጃ ሰንጠረጁ ከፍ ብለው የተገኙት ሀገራትም ቡሩንዲ፣ ሴራሊዮንና ማሊ ናቸው። የቤንሻንጉል ጉሙዝና አማራ ክልሎች የምርጫ እጩዎችን በማሰርቅ ቀዳሚ ናቸው ሲል ብሔራዊ ምርጫ ቦርድ ገለጸ። ቦርዱ የእጩዎች መታሰር የምርጫ እንቅስቃሴውን አቀዝቅዞታል ብለዋል። መንግስት የኮሮና ወረርሽኝና የውጭ ወረራ ስጋት አሉ በሚሉ ምክንያቶችን አቅርቦም ተቃዋሚዎችን ካሰረና ከገደለ በኋላ ዘንድሮ አካሂደዋለሁ ያለው ምርጫ በርካታ ችግሮች እየገጠሙት ነው። ህዝቡ የምርጫ ካርድ አላወጣም ብሎ አመጽ በሚመስል መልክ ተባባሪ ካለመሆኑ ባሻገር ፓርቲዎች ለመወዳደር ብለው ያቀረቡ ያቀረቧቸው እጩዎች መታሰራቸው የምርጫውን ቅቡልነት ከወዲሁ እየተገዳደሩት ነው። በብልጽግና መንግስት አባሎቻችንና እጩዎቻችን እየታሰሩብን ነው በሚል አቤቱታ እያሰሙ ያሉት ደግሞ የብልጽግና መንግስት ያሻግረናል በሚል መግለጫ ሲያወጡ የነበሩት አብንና ኢዜማ መሆናቸው ጉዳዩን የበለጠ አነጋጋሪ አድርጎታል። አዲስ ማለዳ ጋዜጣ ብሔራዊ ምርጫ ቦርድን ዋቢ አድርጎ እንደዘገበው ከአብንና ኢዜማ በተጨማሪ የእናት ፓርቲ እጩዎችም ታስረዋል ወይንም ተገድለዋል። በዚህም በርካታ እጩዎችን በማሰር የቤንሻንጉል ጉሙዝ ክልል ቀዳሚ ሲሆን አማራ ክልል ደግሞ ይከተለዋል ተብሏል። በቤንሻንጉል ጉሙዝ ክልል 8 የአብንና አንድ የኢዜማ እጩ ተወዳዳሪዎች መታሰራቸው ተገልጿል። እጩዎቹ ያላግባብ በማሰር በሁለተኛ ደረጃ የተቀመጠው አማራ ክልል ሲሆን 3 የእናት ፓርቲና አንድ የኢዜማ እጩዎችን አስሯል ተብሏል። ዘገባው በኦሮሚያና በአማራ ክልል እጩዎች መገደላቸውንም ጽፏል። ኢዜማን በጋምቤላ 3 እጩዎች ከመምህርነት ስራቸው ተፈናቅለዋል ብለዋል። ለመራጭነት የተመዘገበው ቁጥር ከሚጠበቀው ከግማሽ በታች እንደሆነም የገለጸው ምርጫ ቦርድ የእጩዎች መታሰር የምርጫውን እንቅስቃሴ አቀዝቅዞታል ሲል ማስታወቁም ይታወሳል። ሰሞኑን በአጠየና አካባቢው የተከሰተውን ቀውስና የደረሰውን ጉዳት በተመለከተ የመንግስት ባለስልጣናት የሚሰጧቸው መረጃዎች እርስ በራሳቸው መጣረሳቸውን ቀጥለዋል። በዚህ ግጭት እጅግ ከፍተኛ ውድመት ደርሷል። በተለይ በአጠየ ከተማ ውድማለች፣ ንብረቷ ተዘርፏል። የግለሰብ መኖሪያ ቤቶችና የመንግስት መስሪያ ቤቶችን በሳት ጋይተዋል። የሚፈጸሙ ጥቃቶችን በርካቶችን አስቆጥተው ወደ አደባባይ እስከ መውጣት አደርሰዋል። በመንግስት መዋቅር ስር ያሉ አካላት ግን ስለተፈጠረው ሁኔታ የሚሰጧቸው መረጃዎች የሚጣጣም ሆነው አልተገኙም። ከዚህ ቀደም በአካባቢው ተፈጥሮ ስለነበረው ትርምስ፣ ጥቃት፣ ግጭት፣ ንብረት መውደሙን የሰሜን ሸዋ ዞን ኦነግ ሸኔን ተጠያቂ አድርጎ ነበር። በኦሮሞ ብሔረሰብ ዞን በኩል ደግሞ በተለይም ከሰሜን ሸዋ ጋር የሚዋሰነው ጅሌ ጥሙጋ ወረዳ ኦነግ ሸኔ ጥቃት ፈጽም የሚባለው እንደማይቀበል፣ አርሶ አደሮች መካከል የተፈጠረ ግጭት እንደሆነ ሲያሳውቅ ቆይቷል። ወረዳው 68 ሰዎች መገደላቸውን፣ 114 ሰዎች መቁሰላቸውን፣ 815 ቤቶች፣ ትምህርት ቤቶች፣ ጤና ተቋማት መቃጠላቸውን ሪፖርት አድርጎ ነበር። በተጨማሪም ከ40 በላይ አርሶ አደሮች ተፈናቅለው በሶስት ጊዜያዊ መጠለያ ጣቢያ እንደቆዩ ይፋ አድርጎም ነበር። ከሳምንታት በፊት በዚሁ አካባቢ የነበረው ሁኔታ የሚገልጽ ዝርዝር ሪፖርት ሳይቀርብም ምርመራም ሳይደረግም ነው ዳግመኛ የሰሞኑ ሁኔታ የተፈጠረው። የአማራ ክልል ኮሚኒኬሽን ቢሮ፣ የሰላምና ደህንነት ቢሮም፣ የሰሜን ሸዋ አስተዳደር እነዚህ አካላት ሰሞኑን ዳግም በተፈጠረው ግጭትና የጸጥታ መደፍረስ ኦነግ ሸኔን ተጠያቂ ሲያደርጉ ይደመጣሉ። የጅሌ ጥሙጋ ወረዳ አስተዳዳሪ አቶ ጀማል ሁሴን የሰሞኑ በአጣዬ የተፈጠረው ችግር መነሻ አንድ የሱቅ ጠባቂ በአማራ ክልል ጸጥታ ኃይል በመገደሉ ነው ብለዋል። ባለሱቁ ከተገደለ በኋላም ወጣቶች ከየቤታቸው የጦር መሳሪያ በማውጣት ግጭቱ እንደተቀሰቀሰና የከፋ ውድመትም እንዳደረሰ ሲገልጹ ይደመጣሉ። መንግስት በተደጋጋሚ ኦነግ ሸኔ እያለ የሚጠራውን ቡድን በዚህ አካባቢም ተጠያቂ ያደርጋል። ትናንት ኢትዮ ፎረም በሰራው ዘገባ ግን የኦሮሞ ነጻነት ሰራዊት ቃል አቀባይ የሆኑት
ኦዳታርቢ በዚህ አካባቢ ኃይላቸው ገብቶ ጥቃት እንዳልሰነዘረ ከሮይተርስ ተጠይቀው የኢሜል ምላሽ ስለመስጠታቸው መዘገባችን ይታወሳል። ፕሬዚደንቱ ተገደሉ። ለስድስተኛው አጠቃላይ ምርጫ ያሸነፉት የማሊው ፕሬዚደንት ኢድሪስ ደቤ በታጣቂዎች ተገድለዋል። ፕሬዚደንቱ የመንግስት ኃይሎች ከአማጽያን ጋር እያደረጉ ባለው ጦርነት ተመተው መገደላቸውን ነው መከላከያ ሰራዊቱ በሀገሪቱ ብሔራዊ ቴሌቪዥን ጣቢያ ይፋ ያደረገው። ፕሬዚደንቱ በውጊያው ከቆሰሉ ከጥቂት ቆይታ በኋላም ህይወታቸው አልፏል። ፕሬዚደንት ኢድሪስ ደቤ በቻድ ምርጫ እስካሁን ከተቆጠረው 80% ድምጽ ውስጥ ከ79% የሚልቀውን በማግኘት ማሸነፋቸው በዛሬው ዕለት ይፋ ሆኖ ነበር። የቻድ አማጽያን በተለያዩ አቅጣጫዎች ወደ ዋና ከተማዋ እንጃሚና ከትናንት ጀምሮ በመቅረብ ላይ እንደነበሩ የሚገልጹ መረጃዎች ወጥተው ነበር። አማጽያኑ ወደ ዋና ከተማዋ እንጃሚና መጠጋታቸውን ተከትሎ በሀገሪቱ የሚገኙ የአሜሪካ ኤምባሲ ዲፕሎማቶች ሀገሪቱን እንዲለቁ የአሜሪካ መንግስት በትናንትናው ዕለት ትዕዛዝ አስተላልፎ ነበር። አማጽያኑ ወደ ዋና ከተማው እንቅስቃሴ ማድረግ የጀመሩት በቻድ የተደረገው ምርጫ ፕሬዚደንት ኢድሪስ ደቤ ለስድስተኛ ዙር የስልጣን ዘመን መምራት ከጀመሩ በኋላ ነው። በፈረንጆቹ 1990 ስልጣን የተቆናጠጡት ኢድሪስ ደቤ እስላማዊ ታጣቂዎችን በመዋጋት የፈረንሳይና አሜሪካ ዋነኛ አጋር ናቸው። አማጽያኑ ወደ ዋና ከተማዋ እንጃሚና በመቃረባቸውና የጸጥታ ችግሮች ይኖራሉ በሚል ስጋትም የአሜሪካ ኤምባሲ ሰራተኞች በመንገደኞች አውሮፕላን ቻድን እንዲለቁ መታዘዛቸውን የአሜሪካ ውጭ ጉዳይ ሚኒስትር ዋቢ አድርጎ ሮይተርስ ዘግቧል። የብሪታንያ መንግስትም እንዲሁ የቻድ አማጽያንን ያዙ ሁለት ተሽከርካሪዎች ወደ ዋና ከተማዋ በመቃረባቸው ምክንያት ዜጎቹ ከሀገር እንዲወጡ አሳስቧል። ከባድ መሳሪያ የታጠቁ የቻድ ጸጥታ ኃይሎች በዋና ከተማ ሲዘዋወሩ እንደነበርም ሮይተርስ የአይን እማኞችን ጠቅሶ ዘግቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።